ሰላም ጤና ይስጥልን ውድ አገር ልጆች፣ እንኳን በደህና መጣችሁ። ልዑል እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። ከአሁን በፊት የመግቢያ ፈተና ከ70% የሚይዙትን ክፍሎች ተወያይተናል። ማለትም ቨርባል፣ ኳንቲታቲቭ እና ሎጂክ ክፍሎችን በማብራሪያ እና የተለያዩ የመላመጃ ጥያቄዎችን ሰርተናል። ዛሬ ደግሞ አዲሱን ክፍል ወይም ጀነራል ፊልድ የሚባለውን ከ30% የሚይዘውን እንወያያለን። ከዛ በፊት ለዚህ አስተማሪ የሆነ ዩቲዩብ ቻናል ቤተሰብ ካልሆናችሁ ሰብስክራይብ ታደርጉ ዘንድ በአክብሮት ጠይቃለሁ። ላይክ በማድረግ ጀምሩት። እንደተለመደው ሀሳብ፣ አስተያየት፣ ጥያቄ ካላችሁ ኮሜንት ላይ ጻፉልኝ፣ አንድ በአንድ መልሳለሁ። አሁን ወደ ቪዲዮ ነች። በመጀመሪያ ያለፈው ዓመት ፈተና ላይ 12 ጀነራል ፊልድ ነበራቸው። በውስጡ የተለያዩ ዲፓርትመንቶችን ይዟል። ምን አይነት ጀነራል ፊልዶች አሉ የሚሉትን ማወቅ አለብን። ምክንያቱም ጀነራል ፊልዶች ላይ ተንተርሰኑ ጥያቄዎች የሚወጡት ማለት ነው። ለምሳሌ በመጀመሪያው ጀነራል ፊልድ ላይ በኢንጂነሪንግ ዘርፍ ወደ 40 የሚጠጉ ፕሮግራም ወይም ደግሞ ትምህርት ክፍሎች የምንላቸው አሉ። ከዛ ቀጥሎ ያለው ጀነራል ፊልድ ላይፍ ሳይንስ ነው። 11 ዲፓርትመንቶች ወይም ፕሮግራሞች አሉ። ፊዚካል ሳይንስ ላይ 9 ፕሮግራሞች፣ ኮምፒቴሽናል ሳይንስ ላይ 6፣ ሜዲካል ኤንድ ሄልዝ ሳይንስ ላይ ደግሞ 22 የሚደርሱ አሉ። አኒማል ሳይንስ ላይ እንደዚሁ 9፣ ፕላንት ሳይንስ ላይ 13፣ ቢዝነስ ኤንድ ኢኮኖሚክስ ላይ ደግሞ ወደ 25 የሚጠጉ ፕሮግራሞች አሉ። ኤዱኬሽን አንድ ሪሌትድ ፕሮግራም ላይ 8፣ ሶሻል ሳይንስ ላይ ደግሞ 16፣ ሂውማኒቲ ጀነራል ፊልድ ላይ 15፣ እንዲሁም ላንጉጅ ኤንድ ኮሚኒኬሽን ላይ ደግሞ 8 ጀነራል ፊልዶች አሉ ማለት ነው። ስለዚህ በእነዚህ ጀነራል ፊልዶች ተንተርሶ ነው ጥያቄዎቹ የሚወጡት። ጀነራል ፊልዳችን ምን ነው የሚለውም መጀመሪያ አይደንቲፋይ ካረጋችሁ በኋላ ወደ ጥያቄዎቹ እንሄዳለን ማለት ነው። እሱ ጥያቄዎችን ወደ መስራት ስንሄድ ጀነራል ፊልድ ላይ መጀመሪያ አንድ ሀሳብ ሸር ላደርጋችሁ። 100 ጥያቄዎች ነው ያሉት። ስለዚህ ከመቶ ጥያቄዎች ውስጥ ደግሞ 30 ጥያቄዎች የሚወጡት ከዚሁ ጀነራል ፊልድ ላይ ነው ማለት ነው። ስለዚህ ታይማችሁን ሴቭ ማድረግ መቻል አለባችሁ። ጀነራል ፊልድ ላይ ስትደርሱ አትሊስት 3 ሰዓት ነው የሚሰጣችሁ። ከ3 ሰዓት ውስጥ 50 ደቂቃ ለጀነራል ፊልዱ መተው አለባችሁ ማለት ነው። ስለዚህ 70ኛው ጥያቄ ላይ ስትደርሱ 50 ደቂቃ ይቀረኛል ወይስ አይቀረኝ የሚለውን ክሮስ ቼክ ማድረግ አለባቸው። ምክንያቱም ሪሌቲቭሊ ሲምፕል ናቸው ወይም ደግሞ ለመስራት ቀለል ያሉ ናቸው። ሰፋ ያለ ስለሆነ ከእያንዳንዱ ትምህርት ክፍል ነው ጥያቄዎች የሚወጡት እና ለመስራት ቀለል ያሉ ስለሆኑ ከሌሎቹ አንጻር ባለፈው ዓመት ላይ በተለያዩ ጀነራል ፊልዶች ለመጠየቅ ሞክሬ ነበርና ቀላል ነው። እኔ ደግሞ የተፈተንኩትን ለምሳሌ ኢንጂነሪንግ ጀነራል ፊልድ ላይ ምን ምን እንደሚያተኩር አሳያችኋለሁ። ከኢንጂነሪንግ ፊልድ ውጭ ሆናችሁም በደንብ ተከታተሉት፣ ምክንያቱም ምን ምን ላይ ማተኮር እንደሚችል እዚሁ ላይ መወያየት ስለምችል ማለት ነው። ሌላው ፊልድ ተኮር ጥያቄዎች በተጨማሪ ደግሞ የእናንተን የሪሰርች ስኪላችሁን ሪሰርች የመስራት ስኪላችሁን ኢቫሉዌት የሚያደርግበት ክፍል እዚሁ ጀነራል ፊልድ ክፍል ላይ ነው ማለት ነው። እሺ ጥያቄዎችን እየሰራን እንሄድ። የመጀመሪያው ለምሳሌ አሁን እዚሁ ላይ እንደምታዩት ይሄ የኢንጂነሪንግ ጀነራል ፊልድ ላይ ሆኖ እዚህ ጋር አሁን ይሄ ጥያቄ ምንድን ነው የሚለው ኤሪቨር ሙቭስ ቱ ዌስት ቱ ኢስት ዘን ተርን ቱ ዘ ሌፍት ኤንድ ዘን ተርን ቱ ዘ ሌፍት አት 90 ዲግሪ ሶ ሙቭ ቱ ይልና ይሄ ጥያቄ አለ። ይህን ጥያቄ ከተፈተንኩ በኋላ ቶሎ ብዬ እንዳይጠፋብኝ ማስታወሻ ላይ ወይም ደግሞ ወረቀት ላይ ጽፌ የነበረው ነው እዚሁ ላይ ማሳያችሁ። ስለዚህ እናንተ ምን ምን ላይ እንደነበረ በተለይ ኢንጂነሪንግ ስትሪም ያላችሁ ጥያቄዎችን ፕራክቲስ አድርጓቸው መልሳቸውን ኮሜንት ላይ ጻፉልኝ። ልክ ከሆናችሁ ልክ ናችሁ ላችኋሉ። ስለዚህ ሌሎች ፊልዶች የምትፈተኑት ምን ምን አይነት ጥያቄ እንደሆነ እንቀጥል። ሌሎችን ለማየት ለምሳሌ እዚህ ጋር አሁን የአንድ የእግር ኳስ ሜዳ ላይ እና ሌንግዙ ዊድዙን 2 እጥፍ ይበልጠዋል ይላል። ሬሽ 20 ነው። ስለዚህ ሌንግዝ ቱ ዊድዝ ሬሽ ምን ያህል ነው የሚለው ያው ወደ ማትስ ክፍሉ የሚጠጋ ነው። ሌላው ለምሳሌ እዚህ ጋር ክራሽንግ ኦር ፑሽ ፎርስ ከምን ውስጥ ይመደባል ይላል። ከቴንሽን፣ ከኮምፕሬሽን፣ ከቶርሽን እንደነዚህ አይነት እንትኖች ናቸው ያሉት። ስለዚህ ይህን ጥያቄ በተለይ ኢንጂነሪንግ ፊልድ ያላቸው ፕራክቲስ አድርጉት። ሌላው እዚህ ጋር ደግሞ ምን ይላል ለምሳሌ ኢንጂነሪንግ ውስጥ ይሄ ከሲቪል ወይም ከኮንስትራክሽን ኢንጂነሪንግ ጋር የተያያዘ ጥያቄ ነው። አንድ ሰራተኛ 5 ሜትር ዊድዝ ያለውን ዎል ፔንት ለማድረግ 3 ሜትር ሄይት አለው። 2 ዊንዶዎች አሉት። የዊንዶ ዳይሜንሽን ተቀብለናል፣ የዶር ዳይሜንሽን ተቀብለናል። ምን ያህል ሴመንት ያስፈልገናል ነው የሚለው። ለዚህ ጥያቄ በተለይ ኢንጂነሪንግ ላይ ላላችሁ ኮሜንት ላይ ጻፉልኝ። ልክ ከሆናችሁ ልክ ናችሁ ላችኋሉ። ስለዚህ አሁን እዚህ ጋር የመጀመሪያው ጥያቄ ከመካኒካል ኢንጂነሪንግ ጋር ሌትድ የመሆን ፕሮባቢሊቲ ያለው፣ ሁለተኛው ከማትስ ክፍሉ ጋር፣ ሶስተኛው ከሲቪል ኢንጂነሪንግ ጋር ሌትድ ይሆናል ማለት ነው። አምስተኛው ጥያቄ ስናይ ለምሳሌ ከሃይድሮሊክ ኢንጂነሪንግ የወጣ ጥያቄ ነው። ኢፍ ዋተር ፍሎውስ ኦን ዲፍረንት ዲያሜትር ኦፍ ፓይፕ አት ፈርስት 0.2 ሜትር ኤንድ ዴን 0.1 ሜትር ሶ ፕሬሸሩ ምን ያህል ነው የሚል ያው የመጀመሪያው ከመካኒካል ሁለተኛው ከሲቪል አሁን ደግሞ ከምን ዲፓርትመንት መጣ ማለት ነው? ከሃይድሮሊክ ማለት ምክንያቱም በኢንጂነሪንግ ዘርፍ ስር ስላሉ። ስለዚህ ይህ ጥያቄ ምን ያህል ነው የሚል መልሱን ኢንጂነሪንግ ዘርፍ የሆናችሁ ልጆች ኮሜንት ላይ ጻፉልኝ። ስለዚህ እናንተ ደግሞ የተለያየ ፊልድ ቢኖራችሁ ምን ያህል ጥያቄዎች ከእያንዳንዱ ጀነራል ፊልድ ውስጥ ሊወጡ የሚችሉትን ብላችሁ ፊልዱ ላይ በደንብ ፋሚሊየር ካልሆናችሁ ጎግል ላይ ቤዚክ የሆኑ ነገሮችን ሰርች አድርጋችሁ
ማንበብ ትችላላችሁ ለዚህ ዝግጅት ተቅማችሁ ዘንድ ማለት ነው። ለምሳሌ እዚህ ጋር ደግሞ ምን ይላል? Why architectural design creates gap with practitioners? አሁን አርክቴክቸራል ዲዛይን ከፕራክቲሽነሮች ጋር ለምን ነው ጋፕ የሚፈጥረው ማለት? ይሄን በቃል ያስቆጥ ጥያቄ ስለሆነ ጥያቄው ሙሉ አይደለም፣ ግን ምን ላይ ፎከስ ሊያደርግ እንደሚችል አሁን እዚህ ጋር አርክቴክቸራል ዲዛይን ጋፕ ነው የሚለው። ስለዚህ ከፕራክቲሽነሮች ጋር ምን አይነት ጋፕ ይኖራል የሚለው እንደነዛ ጥያቄዎችን በኢንጂነሪንግ ዘርፍ ያላችሁ ማየት ትችላላችሁ። ስለዚህ የጥያቄው ከአርክቴክቸር ዲፓርትመንት ነው ማለት ነው። አሁን ደግሞ መለሲልና ወደ ኮንስትራክሽን ወይም ወደ ሲቪል ኢንጂነሪንግ የሚሄድ ነው። One project manager executes different multiple projects. What have to do ይላል። ምን ማድረግ አለበት ነው? አንደኛው make one project faster, ሁለተኛው create calendar and schedule እያለ ይቀጥላል። ለዚህ ጥያቄ መልሱ B ነው። create በcalendar እና በschedule መሰረት አንድ project manager የተለያዩ ፕሮጀክቶችን control ማድረግ ይችላል ማለት ነው። ያው ከplanning and scheduling ከcotton ወይም ደግሞ ከconstruction ትምህርት ክፍል የወጣ ጥያቄ ነው። ለምሳሌ እዚህ ጋር ደግሞ one researcher first focus on እዚህ ጋር ከትምህርት ክፍሎቹ በተጨማሪ የሪሰርች ስኪላችሁን ሜጀር ያደርጋል ብያችሁ ነበረ። ይሄ ጀነራል ፊልድ ማለት ነው። ስለዚህ ኤቲያቂያን ዋን ሪሰርቸር ፎከስ ማድረግ ያለበት የት ጋር ነው? አይዲያ ጀነሬሽን ላይ ነው? ፕሮብለም አይደንቲፊኬሽን ላይ ነው ወይስ ሌላም እያለ ይሄዳል። ይሄን በአሌ ጂኦቶት ከፈተና እንትን ስለሆነ ሙሉ አይደለም ጥያቄው፣ ግን ኮንሴፕቱ ምን ላይ ሊያተኩር ይችላል የሚለውን በዚህ መልኩ ማየት ትችላላችሁ። ስለዚህ ጀነራል ፊልድ ላይ ማድረግ ያለባችሁ ዋና ዋና ነገሮችን ላስታውሳችሁ። አንደኛ ኢት ካቨርስ ዲፈረንት ፊልድስ የተለያዩ ፊልዶችን ካቨር ያደርጋል። ስለዚህ አሁን ትምህርት ሚኒስቴር ባለፈው ዓመት ላይ 12 ጀነራል ፊልዶች አወጣል። ስለዚህ የትኛው ጀነራል ፊልድ ላይ መደብ አለው ካላችሁ በኋላ ኦቨርቪው ጎግል ላይ የተለያዩ ጥያቄዎችን ወይም ደግሞ ኩዌሽነሪዎችን ፕራክቲስ ማድረግ ትችላላችሁ ማለት ነው። ግን ዲቴይል የሆነ ሪዲንግ አንብባችሁ ጀነራል ፊልዱን መመለስ አትችሉም ማለት ነው። ሌላው ደግሞ የተለያዩ ጥያቄዎችን ሊመጡ ይችላሉ። ስለዚህ በኮንዲሽኑ ፍሌክሲብል ሆናችሁ ኦፕን ማይንድ ቱላር ነው የሚባለው፣ እንደዛ ሆናችሁ መስራት አለባችሁ ማለት ነው ጀነራል ፊልድ ላይ። ከዚሁ ጋር ዋናው ነገር ሰዓታችሁን በአግባቡ ወደ መጨረሻ ያለ ጥያቄ ስለሆነ ከመቶ ጥያቄዎች ውስጥ ከሰባኛው እስከ መቶኛው ጥያቄ ያለው ነው ጀነራል ፊልድ። ስለዚህ እሱ ላይ ታይም መኖራችሁን በደንብ ሰዓት ማስቀረታችሁን ወደ 50 ደቂቃ የሚጠጋ ብያቸዋለሁ ከሶስት ሰዓት ላይ ቅድም፣ እሱን መረጋገጥ አለባችሁ ማለት ነው። የተለያዩ ጀነራል ፊልዶችን ጠይቄያለሁ፣ ቀላል ነው ነበር ያሉ። ስለዚህ እስካሁን ድረስ ሁሉንም ክፍሎች የኔሽናል ጋት የሚሆን የጋት ኤግዛም ጥያቄዎችን እያንዳንዱ ሴክሽን አንድ በአንድ ልቅም አድርገን ተወያይተናል። ስለዚህ ያን ካላያችሁ በዚሁ አጋጣሚ እየጋበዝኳችሁ የመግቢያ ፈተና ወይም ኔሽናል ግራጁዌት አድሚሽን ቴስት የመወያያ ቪዲዮዎች ከዚህ በኋላ ብዙም አይኖሩም። ለእናንተ ቪዲዮ የሰራሁት ከተፈተንኩ በኋላ ነው። ስለዚህ ላይክ፣ ኮሜንት፣ ሼር በማድረግ እናንተም እንድናግዙኝ ለዛሬ መወያያ ሀሳብ ብዬ ያመጣሁት ይሄ ነው። በሌላ ጠቃሚ ቪዲዮ እስከምንገናኝ ሰላም ለእናንተ ውድ ሀገር ልጆች፣ መልካም ቀን።